Let's go. لمن أنا ورا درم كشالكين. ماراكيو جن بني اسم اندزم بلو عند ما توشي سو سبسكرايب يارا قلي اكزيابير يفتري لراسو على ما سوار غوسي فتره يراسو على ما لو يراسو مكنياتالو غنا بزو مياسراي نغير نو بياسبال منن بايسراني راسو ايين سلاساين يامسغمو የማራኪዮግ ቤተሰቦች ዛሬ ኮሜዲያን እሸቱንና ቤቱን በቁጥጥር ስር አውለናል ከ120 ቀናት በኋላ ኮሜዲያን እሸቱ ለመጀመሪያ ጊዜ ብዙ ያልታዩ ያልተሰሙ ታሪኮች ሊነግረን ሊያሳየን ዝግጅታችንን ጨርሰናል አብራችሁን ቆዩ جمارون ساناي فصاميو مايت عندي غزي لسو لا يغبا يشلا كرص لا يوان يشلا جمارو معناته سلازي جمارو اون يني جمارو يني لايف جمارو زي غار او يني لايف جمارو زا زا ديرو يزاري سنتنا سنتامت اداما لاي اداما او انداز سلازي يز اداما نم نيدو او اداما راكب ዱባይ ድረስ ሄደ እንዴ አዳማ ዱባይ ጋር አንበረ እዚህ ቆይ የዱባይ ፕሮግራም አየው እንዴ እሺ አይቻለሁ አሁን ስንት ነው የሰራው ዱባይ ሶስት ፕሮግራም አንዱን አይቻለሁ የምር በቃ ቃሪዎቹ ደግሞ አሉ አንተ ስለዚህ አዳማ ቀጥታ መሄድ እንችላለን Ramzin Real Estate በዱባይ የቤት ኢንቨስትመንት ካሰቡ ሆነኛ አማራጭ ነው በተለይ በቅርብ ጊዜ ያተረፉት ስም ዝና ጥራት ታማኝነትና ቅልጥፍና ተመራጭ ያደርጋቸዋል Ramzin Real Estate በዱባይ አከፋፈሉ ቀላል ይሆንና እስከ 8 ዓመት ተከፍሎ የሚያልቁ ምርጥ ምርጥ ቤቶችን አዘጋጅቶ ይጠብቃቸዋል Ramzin Real Estate በዱባይ ቤት መግዛት ቀላል እንደሆነ በአጭሩ ያሳያችኋል Ramzin Real Estate ደውሉላቸው Let's go ወይ መኪና ምን ያላመት ነው መኪና ምን ተስከጀምር አንድ አራት አመት ይሆነኛል ኮሜዲያን ሲጀምር በኪራይ መኪና ነው መንዳት የጀመረው አረ ባክ ቢትስ ተከራይቼ በሷ ጀመርኩኝ ከዛ ፊትስ እንዴት ነበር ጥላጥላውን ነበር ጥላጥላው ጥላጥላው በግር አዎ ትግትጉን እንዴ አንዴ እኮ ምናልባት ሰምተው ከሆነ ከጓደኛዬ ጋር ስራ ፈለጋ ማለት ነው አብዮት አደባባይ ተገናኘንና ስራ የለንም የታክሲ የለንም ፊስታንን ታክሲም ታቃለ ያው ረዳቶች አስቸግሪ ሁሉ የድኩበት ጊዜ አለ ተባብረውይ ማለት ነው በቃ ሳንቲም የለኝም እና ከሱ ጋር ያለን ሳንቲም ወደ ቤት መመለሻ የታክሲ ነው እሺ ስላልበላን ሲርበን ዳቦ በሳምቡሳ በግማሹ በላንበት ማለት እዛው አብዮት አደባባይ እሺ ሳንዱች ይባል ዳቦ ሳምቡሳ ተከቶ አዎ ሳንዱች እሷን በላን ምሳል በላንም ርቦናል ሲቪ የበተነን ነው ገባ እሷን በላንና በቀረችው ብር ባስ ያስኩባት ኦኬ ወዴት ነበር እንት ወደ ሲስተር ቤት ማለት እሺ ከዛ ማታ ነው ባሱ ያው ችቦ መስለን ምን እንደው መስታውቱን ከልለውኛል አላላየው አላልፈው ሚስተር ቤት
ሁለ ፍርማ ታርፈው ወረ መለሻ የለም መመለሻ በምን ልመለስ በእግሬ በማታ ማለት Let's go እሺ አሁን አንድ ቆብ ልጃለች እኔ ኦኬ ቢሮ ኤክስኪዩቲቭ አሲስታንት ነች ዲጂታል ማናጀራችንም አሲስታንት ዲጂታል ማናጀር ነች ሊዲያ ትባላለች እሷን እናያዛት እንጨት ሸጫለሁ 9ኛ ክፍል ይያለሁ ዳቦ ሸጫለሁ ከዳቦ ቤት 20 ሳንቲም አምጥቼ ግቢውስ 25 ሸጥ ነበር በር ላይ ዳቦ አለ ብዬ ማለት እንጨት በሁለት ብር አምጥቼ 5 መደብ በ10 ብር አመጣና 12 ብር አረገው ነበር ሁለት ብር አትርፍ ነበር የቀን ስራ ሰርቼ በትክክል ለእናቴ ቡና ገዝቻለሁ ካሴት አከራይ ነበር ፊልም ያከራየውባትን ግቢ አሳያለሁ መኖሪያ ቤት ግቢ ውስጥ ነው ፊልም ማከራየው መስመር አስፋልት ዳር ምናምን አስፋልት አይደለም ግቢ ውስጥ ገብተው ሰርቪስ ቤት ውስጥ ነጭ ያንኳኩ የመጥ ይወስዳሉ ለምን በዋጋ በገበያ ሰብሬ ሁለት ብር ነበር ፊልም እኔ 1 ብር ማከራይ ነው እዚህ አጋጣሚ ሹፌር አሁን እንቀየ አሰላልፍ አሰላልፍ ከ ቦንዳ ይባላል እሺ ቦንዳ ልብስ ቦንዳ ልብስ ቦንዳ ማለት ያ ውጭ ሀገር ተለብሶ ፈረንጅ ወይ አንዳንድ ጊዜ ካልተሸጠላቸው ሱቅ ላይ ይሰበሰባል ከሱቅና ወደ አፍሪካ ሀገር ይላካል ወይም ተለብሶም ተሽሬ ፈረንጅ ከዛ በቦንዳ ይመጣል እዚ ታጥቆ ተኩሶ ፈዋ ብሎ ሰልባጅ ነው አንተ ምን ልብሶ ማለት ማይለብሶ በቃ ገባ የጅምላ ሱቅ የገባ አይደለም ያንድ ፈረንጅ ልብስ ነው ነፍሲ ማርያ ከተከተከቷል በቃ ሄደን በ50 ብር ቲሸርት በቃ ክንዴ ቡቲክ ደሞ አለ እዚህ አሁን ግንብ ውስጥ እጃቸው ላይ አርገው የሚሸጡ ታዟሪዎች እዛ 20 ብር ነው ቲሸርት 20 ብር 15 ብር ምናምን ቲሸርት ሱሪ ቆንጆ ሱሪ በ28 ብር ምናምን ለብሰው 3 ቀን ስለብሰው ከስር ቀይ ቀለም ይወጣል ጥቁር ሱሪ ቆ ነው ደብል ደብል ፌስ ብላ ሚገርም ነገር ምንድነው የሚገርመው እኔ ነፍስ ካወኩ በኋላ ብዙ አመት ይኖር ነው እዚህ ቤት አሁን እዚህ ቤት ያሉ ሰዎች የሚያቆኝ ከሆነ ግራ ነው የሚገባቸው ማለት እንዴት ይሸጡ እንዲመጣ ይችላል ያደኩበት ግቢ ጓራ ጎርጓዳው እንደነግር ይችላል ቧንቧ እዚህ ጋር ነው ያለው ያው ሳራ የምናየው ዳፍ ላይ ወተን ዘይቱን በልተናል ዘይቱን እስቲ እስተን በልጅነት ይበልጫሉ እና አይከተፍም ተከልክሏል አውርድልኝ እዚህ ዛ ላውርድልኝ ትፈቅድልኛል ይሞክረስ ስንት አመት ይወጣው በዛፍ እኮ ነው ያቀኛል አይዞ ያቀኛል ዛፍ ብዙ አመት ወጥቼ በታለሁ አውና አይዞ በጣም ይገርም ነው ወንድም አ ስለማቀው ይሄ እንደዚህ ቁጭ ብለን ነበር መንበላው ይዛኔ እንደዚህ ደገፍ ብለን ሪላክስ አድርገን ማለት ነው እንደዚህ የሆነ በሳሰለ ይሄን ያካክል ነበር የዛን ጊዜ ከንተ ስታረጋለ እጅ ጠረቅ ጠረቅ ነው ልጅ ስትሆን አሁን ታጥቦ ነው ልጅ ሆነን ያኔ ቤተሰብ ሚለንን አንሰማ ከዛ ከርሸም ከርሸም እያረግን በቃ እሺ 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 የት ነው ያለነው ይላል አሁን እኛ ስንማር መስፍን ከልካይ ነበር እሺ አሁን አባቦ አንደኛ ደረጃ ትምህርት ቤት ተብሏል የህዝብ ትምህርት ቤት ይላል የህዝብ ትምህርት ቤት ነው ወይ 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 ሊዲያ ነኝ እነ ነው እንግዲህ አለ እንዴ ናት
ሰላም ናችሁ? ማለት ስለናሽ ለሊት መተን ማለት ነው። እሺ ባንዲራ ለመስቀል ያለ ፍጅት ለነገር አርችል ወንተና እዚህ ጋር ቆመ ምትታየው መሸጣ ትብለጣለች እንዴ? አረ የለችም የለችም? አዎ ወጣለች። ግን ትሰራለች? አረ አታስተምርም? አታስተምራ ነበር። ትብለጽ የምትባል አስተማሪ ነበረች። ስነ ጥበባ እና አዎ ስነ ጥበብ እጅ ስራ ሙዚቃ እዛች ጋር ቁጭ ብለን ለልማት ቦምቦሊ ነው ጋሽማ ጋሽ ታከለ አሉ። አማርኛ መምራች ሰላም ነው እንዴት ነው ጋሽ ታከለ? ሰላም ነው። ደህና ነህ? እንዴት ነው? ምን አለ? ደህና ነው እግዚአብሔር ይመስገን። ሰላም ነው። ደህና ነህ? እንዴት ነው? ባለፈው ጊዜ መተህ ሳላገኘህ ይሄ? አዎ ሰላም ነው። እንዴት ነው? ምንም እርሶ አላረጁም። መምህር እኮ አያረጅም። ጠንክር እንዳሉ ነው። ምን ጋር ይያሉ ነው? አዎ ከነዚህ ጋር። እሺ ምን አይነት ተማሪ ነበር ጋሽ? እሺ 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 እንግዲህ አብዛኛውን ጊዜ በትምህርቱም ጎበዝ ነች። አሁን እንደዚህ ደረጃ ሆኖ ሳይቃስ እናየው በጣም ደስ ይለናል። በጣም እውነት ትልቅ እግዚአብሔር ይመስገን። በጣም ለዚህ ያው አሁን ትምህርት ቤት ነው መሰረቱ የተጣለው። ትክክል ነው። እስከ 6 እስከ 8 እዚህ የተማርነው መምህራኖቻችን ፍቅርን፣ ሰው መውደድን፣ ስራ መስራትን አስተምረውናል። የዛን ጊዜ የክላስ ትምህርት ብቻ ሳይሆን ፈጠራ፣ ክሬቲቪቲን፣ ስራ መስራት እንዳልኩ እዛ ጋር ቦምቦሊኖ ሸጥ ነበረ። ገቢው ለትምህርት ቤቱ ሸጥ ነበረ። በነገራችን ላይ ተመልካቾች፣ ኮሜዲያን እሸቱና ባለቤቱ ሜላ ለልጃቸው ስም አውጥተዋል። ለመጀመሪያ ጊዜ በማራኪ ወግ ይፋ ሊያደርጉ ነው። ጠብቁ እነሱ እስከሚነግሯችሁ። እስከዛ እኔ ሰብስክራይብ አድርጉ። ጋዳማ ዙሪያችን ቀጥሏል ይላል። እቺ በቃ 10 ቀበሌ አስፋልት ነች። ዋና በእግር የጨፈጨፍናት ማለት ነው። This is ማሙሽ ራዲያተር። ማሙሽ ራዲያተር ስራ ይላል። እንዴት ናችሁ? አባት አቤላ ሰላም ነው። እንዴት ናችሁ? ማሙ ሰላም ነው። ሰላም ነው። እንዴት ነህ? እግዚአብሔር ይመስገን። ሰላም እንዴት ነህ? ሰላም ነው። ማሙሽ አንተ ነህ እንዴ? ታዲያ እና ሳይ ፈትሽሽ። እሺ ይሄን እንፈትሽው። አዎ ናስ አልጠፋብህም? አልጠፋብህም? አልጠፋብኝ። እንዳይወጣ ጥንቃቄ። አፍን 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 አየው። ይሄ ማለት ያልተሰራ ራዲያተር አየው። ምን ራዲያተር ይሄ ነው ማለት? ይህ እንግዲህ መቼና እንዴት ነው ይህ ስራ አሁን እሸቱ የሰራው? ክረምት ክረምት ሰራ ነበር። እሺ ከዛ ደግሞ ተመርቄ ስራ ይዤ አዲስ አበባ አንድ አመት ከቆየሁ በኋላ ጭራሽ ስራ ባስኩ በኋላ ተባረርኩ ማለት ነው። ከዛ ስራ ጠፋ። መጣሁ ብራዘር ችግር የለም ምናምን አለኝ። እዚህ አንድ 6 ወር ሰራሁ። ከዛ ዲግሪ ይዘህ አዲስ አበባ ቴሌቪዥን ላይ ታይተህ ምናምን ቴሌቪዥን ላይ ታይተህ ነበር ከአለማየሁ ታደሰ ጋር ማስታወቂያ ሰርቼ የሌለ ፌመስ ሆኜ ማለት ነው የዛሬ 8 ዓመት። ከዛ በቃ 6 ወር ሰራሁና ውስጤ በቃ እምቢ አለኝ። በቃ ተመልሰህ ይላል። አዲስ አበባ ተመልሼ ሄድኩኝ በስታንዳፕ ኮሜዲ የተነሳ ገባሁ እዛው ቀረሁ። ይሄ ነው ገንዘብ ቤት። ገንዘብ ቤት እዚህ ቦታ ታሪክ አለ። እሺ ምን አይነት ታሪክ? ታሪኩ ምንድነው? የወሪሳ በእኛ ጊዜ 10 ብርና 12 ብር ነበር። ኢትዮጵያ አሁን ስንት ነው? አሁን ስንት ነው? አሁን 400 ብር። አሁን 400 ብር 300 ነው። በኔ እኔ ስማር 12 ብርና 10 ብር ነበረ። እና ያ ራሱ ይከብደን ነበር መክፈል ማለት ነው። እሺ እናቴ ያው በጡረታ ደሞዝ ነው የምታስተምረን። ጡረታ ደሞዝ እስከሚደርስ ቀኑ በመሀል ይደርሳል የዚህ። ከዛ እዚህ መዝገ ሂሳብ ምሰራዋ ልጅ በቃ ታስረዳታለች። ጡረታዬ በእንደዚህ ነው፣ ገና ነው፣ አሳምንት እንደዚህ ይቀረዋል እና በቃ አንቺ የሆነ ነገር አድርጊልኝ ትላታለች። ሴትዮዋ ከራሷ ትከፍልና ትምህርት ቤት ካልከፈል ስም ይጠራ የለ እንዳይጠራ ስማችን ወይ እንዳይለጠፍ ያልከፈሉ ሊስት ውስጥ እንዳይገባ። ኤልሳ ትባላለች፣ ኤልሳቤት ትባላለች። ረጅም ዓመት ነው እዚህ ያገለገለችው። በጣም ድንቅ ሰው ነች። ቅድም የነገርኩ ኤልሳ ማለት የሚገርም ታሪክ እየነገረኝ ነበረ እና በጣም እሺ ከሚያነሳቸው ታሪኮች አንዱ አንቺ በወቅቱ ታደርግ የነበረውን ነገር ነው እና ምን ይሰማሻል ያኔ የነበረውን ችግር አይተሽ አሁን ደግሞ እሺ እዚህ ስታዩ? አይ በፊትም ቢሆን እንዲህ እንደሚደርስ እምታለሁ። እንዴት ናችሁ? ስራ ጥሩ ነው? አሁን እዚህ ጋር ስንሰራ ማለት ነው ድሮ በቃ ትልቁ ነገር የሻይ ነው ቲፕ
የሻይ ነው የሻይ ልስጣቸው አሁን የሻይ ሰጣቸው የሻይው የሻይ ባየ በሰማ ያየው በትርፋን እያ አዱ ቁርስ ቤት ድሮ የነበረው ነው አዎ ድሮ ነበር እግዚአብሔር ያን ያንተ እየተሰራት በላይ ነበርበት አዎ እሺ ቤቶች ወይ እንዴ አንቺ እንዴ ነኝ በስማ አንተ ምንድን ነው ወለ ኮማ ምኮሮኩሞ ልጅ ነው ቹቴ ነበር ስንት ቁርስ በልተናል መሰለ ቀደም እንዳልኩ ቀደም ያው ቆቆር በሻይ አዎ ቁርስ ቆቆር በሻይ ይባላል እዛ ጋር ፓስታ አይደል ፓስታ ፍርፍር ስጋ ፍርፍር ሽሮ በጣም ነው የሚጣፍጠው ኪስ ውስጥ አስር ቼክ ታደርጋለህ መሰሳት ስኪደርስ ይሞላል አይሞላም ትላለህ እንደዚህ 12 ብር ነው የሆነ ሰው ይሄ ሰው የሻይ ቢሰጠኝ ብለህ ምናምን ተፍተፍ ትላለህ ከዛ ዱቤም እያጻፈን ዱቤ አሁንም ታበያለሽ አዱ ሁነት እያጻፈን እንበላለን አው ደግነች አሁን ላይ ሸቱ የትም ቦታ ገብቶ መመዘች አሁን ምግብ ይሹ አይደለም ኢትዮጵያ ውስጥ ዓለምን እየዞረም መልካም ይሹ የሚመስል ነገር ለዛሬ ጉድ ለሞላ አመትለው ነገር እድሜ ልክ ይሹ መሆን የለበት እድሜ ልክ ይሹ እንዲሆን የምትፈቅደው አንተ ነህ ተመሳሳይ ላይፍ ስታይል ቀዛች ኮንፈርት ዞን ውስጥ እንደተመቸ መኖር ከፈለክ እድሜ ልክ ይሹ ይሆናል እድሜ ልክ 12 ብር 1 ብር ጎደለኝ ትላለህ የሆነች ትንሽ ጊዜ ግን ለመሰቃየት ከፈቀድክ ከዛላ ምግብ ረሰ ጉዳይ ነው ማለት ተመስገን ክብር ምስጋና ይድረስ እና ምን ተማራችሁ ከዚህ አሁን እሺ አያችሁዋ 10 ብር መክፈል ያኔ በጣም ከባድ ነበር ይቸግረው ነበር አሁን እሺ ያለበትን ቦታ ታቃላችሁ አሁን እንዴት ነው እሺ ስታዩት ምን ይስማችኋል ምን ተማራችሁ ተምሮ መለወጥን ሌላስ ለችግሮች እጃ ለመስጠት በጣም አሪፍ ሰንበት ትምህርት ቤት እዚህ ሰንበት ትምህርት ቤት ጠንካራ ወጣቶች እግዚአብሔር አዘጋጅቶ አስተምሮናል ሰው መሆንን ያስተማሩ ወይ ይሄ ኪነጥበብ ክፍል አለ የመዝሙር ክፍል አለ ኤቭሪ ዊክ ያቀርብን ልጆች ተመርጠን ለአመታዊ ለዛ ለመድረኩ ለትልቁ ተጣጫለ ለሐምሌና ለታህሳስ እንታጫለ ቅድም እንዳልኩ ይሄን አዳራሽ በዘመናዊ በትልቅ ለመስራት ሰንበት ትምህርት ቤቱን ቅስቀሳ ጀምሯል ባክስቴጅ ለቺቺ ጀርባ በራላት ለራሱ አዎ በዛኛው ለብቻ በራላት እዚህ ጋር ማለት ነው ድራማ አቅራቢው በዚህ ነው የሚገባው ከመመናን ጋር አይቀላቀል ለብቻው ቪአይፒ ነው በዚህ ጋር ይገባል ከዛ በኋላ መድረክ ያቀርባል በዚህ ይወጣል ስማ ወይ አይ ጎበዝ ነው ጎበዝና ምንም ማለት ያው አጅ አልሰጥም አረ ጎበዝና ቢያንስ ባላንስ አረጋለሁ ስንት ጊዜ በኋላ ሳይክል ላይ ወጣ ከስንት ጊዜ በኋላ ማንተ ከአራት አመት በኋላ ምናምን ከአምስት አመት በኋላ ይሆናል ሳይክል ስነል የመጀመሪያው ሳይክል የተገዛልኝ 1000 ብር ነበር ወርቀ ታቃለህ እዴ በጣም አረ በስማ ለምን አንወዳደርም ከቻልከኝ ሌላ መመላለጥ በላ አባቴ እንግዲህ ከዚህ በላይ ላስታምም አልችልም እሺ ነው ስራም ሰርተህበታል አይደል እንጨት ምናምን ተሰራበት ነበር ትክክል እንጨት እዚህ ጋር ጭዬ የገፋው ከገብርኤል ቤት ድረስ ሄድ ነበር ግዞ ሄክቢ ማለት ነው ቀድም እንጨት ሸጥ ነበር ምናምን ብያለሁ እዚች በረንዳ ላይ እንግዲህ እንጨት መድቤ ሸጫለሁ ማለት ነው ፊልም እናከራይበታል ያልኩ ቤት ይሄ ቤት ነው ፊልም አከራያለሁ በአንድ ብር እያከራየን ቀዘቀዘብ ሲቀዘቅዝ ምን አረግን ፊልሙን ይዘን መንገድ ሁሉ አልነበረም በእግራችን በፌስታል ዶር ቱ ዶር እያዞርን እያንኳኳን ፊልም ትከራያላችሁ እያልን እንከራያለን እያሉ እየወሰዱልን ሸቅለናል ማለት ነው ባይ ዘ ወይ ሃይ ስኩል እያልን ሳይክል ያላቸው ልጆች በቃ ኩል ነው የሚባሉት ኦኬ ሴት ተማሪዎች ምናምን በቃ አላርለ እንዴ መሰለ አሁን በመኪና እንደሚጠበሰው አዎ ምን መሰለ የምታረገው እሺ ደብተርህን ታጥፍና ከኋላ ታረጋለህ እሺ ከዛ ሴቷን ምን እንደምታረገው እንዴ እየገፋ ነው ምጀነጅ ነው ኦኬ እንዴ እየገፋ ማለት ነው ቁልፍ እንዲያሽከረከርክ እንደምትሄደው እንደዚህ ያ እንደምትዋረው ማለት እና ክላስ እንዴ ነው ፊዚክስ ምናምን ደብተርሽ አጫጫጫ እዚህ ጋር ምናምን ትላለህ እዚህ ጋር ታረጋለህ ከዛ አንዳንዴ ያው ቀወንበሩን ትይዝና ትገፋለህ ምናምን
لفتي نا بس هي تنسى كذا لسه راد سبعة يدور دريتها ولا بيجي مراجع زي كاتي سبعة سنت هي بيجي نجيه بتشين وده نازل ما تشان شوش زاري من جنوب بكوميديان شاطو منوريا بيت وستنو كوميديان شاطو زاري ليت يالك أرز علونا كبيتو جمبرن وتن عبرنو لنول زوجي تاتش أرسن بيت جينتنا بات أم بيزينا شو روج أو كبالينا شو يعني كتاتلا شو على لنان تدق مو كجرب علونا كر ناس يا شو على زاري بتوافني من تانو بيت ይሄን በገና አይተዋል ታሰውዋል ነበር ነበር አሃ እዚህ ጋር እቺ ቅድስት ወለተ ጴጥሮስ ነች ሁለት ነው ኢንፋክት የተሰጠኝ እቺም ቅድስት ድንግል ማርያም ነች ለወለተ ጴጥሮስ ገዳም የሆነ ስራ ሰርተን ነበር እዛ አካባቢ ወጣቶች ማስተዋሻ ብለው ነው የሰጡኝ ይሄን ያቡነ አሮን ገዳም አስተዳዳሪ ናቸው ይዘውልኝ የመጡት አባምኔቱ አባ ማህ ይባላሉ እዛ ወለተ ጴጥሮስ ስንሄድ ያዊ ዞን አስተዳደር ያዊል ባህላይ ልብስ ደባለው እዛ አሸምሸልመው ነበር ይሄ ጻድቁ አቡነ አሮን ናቸው አቡነ አሮን መንክራዊ አባ ማህ ናቸው አመጡልን ይሄኛው ከባለቤቴ ጋር የገጠር ቤተክርስቲያን የደን ገብርኤል እጣ ይሸጥ የለ ለልማት ዝብለ እጣ ቆርጠች እንዳጋዳሪ አልደረሳትም ያመቱ ገብርኤል ግን ማለት ነው
ስለዚህ አብረን ነው ምንለው ቀረ አብረን እንላለን ዛሬ እናንተ ጋር በጣም ከባር ነው ሩጭ ወንት ፍሉታላችሁ ተብያለሁ ዱንኪቲው በጣም ከሳ ከባር ነው በጣም ፈጣን ነው በጣም ትሬንዱ አስቸጋ ታፍ ነው እየሮጥ ነው ምደርስብን አሁን ቀረጻዎች አሉ ጎበዝ ከሆን ካንተ ካልደከመ ወደ አራት ቀረጻዎች አሉ ማሳይክ አይዳ አሸናፊ በጣም በኢትዮጵያ የ production industry ust በጣም ትልቅ ገናና ስም ያላት የኔን ያስተማሪ ሜንቶሪ አይዳ ሸናፊ አለች እሷን አንድ ኢንተርቪው ሰራለው ድንቅ ልጆች በጣም የሚያስደንቅ ቀረጻል ዋው በጣም የሚያስደንቅ ፍታው ሰው ሳይታ ያለ ከጀርባ ልፋቱንም ታይልኛል አ እሱ ነው በደም እኔ ማየት ፈልጋለሁ ማሳየትም ፈልጋለሁ ይወል እኔ ገደልግቡ ስማር ማለት በበረባሱ ተማር አዳማ አዳማ ገደልግቡ ይባል ተሽ ስማር በበረባሱ ተማርኩ እና በበረባሱ ያው ሰው ከለሙድ ነው ምናምን ይላል እኔ ስለሌለ አንድ ጫማ ነች አለች መቀየር የለኝም እንዳታልቅብኝ በበረባሱ ከዛ ለሚ ሾው ዩ ሳምቲንግ ይወል አትግጪ እንዲያይዝሽ አሁን ሰክሰስ ስቶሪ ላወራለሁ ይሄንን ጫማ ቤልጅየም ከናይክ ስቶር ነው የገዛው ከዋናው ራስ ኦሪጅናል የናይክ መሸጫ ውስጥ ነው የገዛው ይሄንንም ጫማ እንደዛው ይሄንንም ጫማ እንደዛው ያው ዋጋው ስለሚታወቅ ያው አልጠይቅ ምን ለማለት ፈልጌ ነው ከራሱ ከኦሪጅናል የናይክ ስቶር አንዱን ፓሪስ አንዱን ቤልጅየም ነው የገዛው ማለት ነው ዛሬ በበረባሶ ትምርት የሚማሩ ልጆች ዋናው ልባቸው ውስጥ ያለው የመለወጥ የማደግ ትምርቱን ወይም ስኬቱን የመፈለግ ጉዳይ ነው እንጂ ዛሬ ባዶ እግሩ የሆነ ሰው ሁልጊዜ ባዶ እግሩን አይቀርም ዛሬ የሚለበስ ያጣው ሰውዬ ያጣውጣት እድሜ ልክ እንደዚህ ነው ምናምን ነው የምትለው እዛ ቦታ ላይ ሆነ ነው እድሜ ልክ እንደዛ አይደለም ዛሬ ባዶ እግርህንም ሆነ ግን ልብህ ባዶ ነው ወይ አይምሮህ ባዶ እግሩ ነው ወይ ነው ዋናው ነገር ማለት ትኩረት ለውጥ ላይ ህይወት ላይ ከሆነ በቃ እኔ እነ ጄዚ እነ ቢዮንሴ ከሚገዙ በሱቅ ነው የገዛሁት ማለት ነው እና በእናትሽ ግን እነ ቢዮንሴ ይግዛሉ ቃል አቀም ያው ተባት ነው ተባት ነው ይገዛሉ ይወር ጀመር ታረጋለህ ይግዛላችሁ አይቀርም እና እዚች ጋር ያው ሱፎች አሉ አንሳ ይሄ ኮሌክሽን ነው ኮሌክሽን ያ 3000 ሱፎች ነው ያሉኝ 3000 ሱፎች ነው ያሉኝ ይሄ 1000 ነው ስሙ ነው ስማቸው ይሄ 1000 ነው ይሄ 2000 ቁጥር ከሺ ነው የሚጀምረው ይሄ 3000 እያልክ ተቀጥላለ እና የባህል ልብሶች ይሄው በጣም አለ በስ የባህል ልብስ ጨቀማ አባቴ እዚህ ዘጭ ነው ቤዚክ የሚባሉ ወጪዎች ነው እኔ የልብስ የጫማ የምናም ወጪዎች አሁን ኦልሞስት ወጪ አይደለም ከፍለንም አናገኘው ነገር አሁን ተከፍሎኝ የምለብስበት ቀን መጥቷል እንዴት እንደመጣ ነው ያላቅም ያው መቼም የሱ ቸርነት እንዴት አርጉት እዚህ ጋር እንደሆነ ነው ያው ነው አይዲያ በቃ ያልፋል ማለት አመራቆቱም መራቡም መቸገሩም ጠማቱ ያልፋል ከዛ ይሄም ያልፋል ያው መጨረሻ ላይ ከታይም አጥቃቀም አንዛር ማለት ነው አሁን መታየው እዚህ ጋር ይሄ ልብስ ተዘጋጅቶ ነው የተጠበቀኝ እኔ ከላይ ወረድኩኝ ሻወርን ወስጄ እንዳልኩ መጣው ለልብስ መጣ አንስቼ መልበስ ነው በእኔ ብቻ የሚሰሩ ስራዎችን ነው እኔ የምሰራው በእኔ የማይሰሩ ከሆነ ሰው ቀጥራል ኤቭሪ ታይም ማለት በአሁኑ ሰዓት 43 ሰራተኞች አሉ ዶንኪቲው ውስጥ ለማመን ይከብዳል ግን እጅግ በጣም ለየት ካለ ሰው ስልክ ተደውሎልኛል ስልክ የደወለችልኝ ማን ነች ለምን ደወለችልኝ የሚለው በሰፊው አስረዳችኋለሁ ፈልጌኩ ቢዚ ሆናችሁ ቢመኪናው ስራስ አንድ ለምን ሰራው ሾው እንዴት እንደሰራው የሚለው መኪናው ስራው ውይይት እናደርግ ሁለተኛ የተሰራ ሾው አሁን ዛሬ ልከውልኛል ቪዲዮ ከመለቀቁ በፊት እየው ብለው ይልኩልኛል ሲልኩልኝ በጉዙዬ ታይሜን እጠቀማለሁ ማለት ነው እያየው አስተያየት ሰጣቸዋለሁ እዚህ ጋር ይቆረጥ እዚህ ጋር ይከታል ብዬ ማለት ነው ሽቶውን ሰዓት ቀረጻ ያደረገን የሚገኙ ድምጻችን ቀንሰን እንዴት እንደሚሰሩ አብረን ያለን
ያው ቢሮ እሺ ያለበት ቢሮ እንግዲህ የመጀመሪያ ያው ዶንኪቲው ስቱዲዮ እኔ እንኳን ያው ከዚህ በፊት በደንብ አውቀዋለሁ አዎ ተመልካቾች እናሳያቸዋለን እስኪ ዶንኪቲው እንዴት ነው የሚሰራው በጣም አሪፍ እንዴት ነው ያለበት ሁኔታ ይሄ ሁሉ ታምር የሚወጣው ከዚህ ነው የሚባለው ነገር በደንብ ነው ስፔሻሊ ደግሞ ያቺ የድሩዋን ስቱዲዮ አይተው እነሱ ይሄንን ሲያዩ ለውጡንም በደንብ ይረዳሉ ዶንክቲ እዚ አሁን ነው ያለበት ለመድረስ ምን ያህል ጊዜ ፈጀበት ሁለት አመት ተኩል አሁን ሚስጥሩ ምንድነው በሁለት አመት ተኩል ውስጥ ሰው እንዴት ከዛ ተነስተ እዚህ ጋር ይደርሳል ካልከኝ አንደኛው እንግዲህ ዋናው ነገር እግዚአብሔር የፈቀደው ነገር ስለሆነ እግዚአብሔር ፍቃድ ለምን እንደዚህ ሆነ አይባልም ሁለተኛው በመድራይ ኃይል ከዶንክቲው ውጪ ሌላ ነገር ላይ ነው ኢንቨስት አርግ ያላቀ የምር አዎ ለሰርግ እንኳን ሰርግ መደገሻ ብር አላወጣም ብዬ የዶንክቲው ባጋር የሆኑ ድርጅቶች አንዱ ሊሞዚን ሲያቀርብ አንዱ ምናምን ሲያቀርብ ነው እንጂ ሰርጉ የተከናወነው ለሰርግ ብር አላወጣም ብዬ ነበር እንደ መደበኛው አናሎግ እድገት አይደል ለምሳሌ ቴሌቪዥን ቢሆን ቴሌቪዥን ጣቢያ ቢሆን ሁለት አመት ተኩል እዚህ አይደርስም ኢንተርኔቱ ኤክስፖኔንሻል ግሮዝ ይባል ስሙ ራሱ እንደዚህ ነው አይደል እድገት የተለመደው ግራፉ የኢንተርኔት እድገት እንደዚህ ነው ሚዲያ ካምፓኒ እንደሚኖር እሺ ትልቅ ተጽዕኖ መፍጠር እንደምትችል እሺ ሀገሪቱ ስካሉ ትልቅ ተቋማት አንዱ ልትሆን እንደምትችል እሺ በዚህ ፍጥነት ታምን ነበር ፍጥነቱን አላቅ ትልቅ የሚዲያ ተቋም መፍጠርም አልነበረም አላማዬ ባለችኝ አቅም ድምጽ ለሌላቸው ድምጽ መሆን ነው ለምሳሌ ፓራላይዝ ልጆችን ይዘው በር ተዘግቶባቸው የሚያለቅሱ እናቶች አሉ ማንም ያላያቸው ልክ እንደዚህ ድምጻቸው መሰማት ላልቻሉ ሰዎች ድምጽ መሆን ነበር ጉዞ ስንሄድ ግን ሚዲያው ምን ያስደነግጠናልኛ ማለት ነው ፍጥነቱ ተደራሽነቱ አቅሙ አዎ እንዴ ያስደነግጠን መጣ ይሄ ነገር ወዴት እየሄደ ነው ስንል ዋው ለካ ሚዲያው አደገኛ ነው ይሄው ተመልካቾቻችን የቢሮ ጉብኝታችንን እንግዲህ በተለያየ ቀን ቀጥለናል ምክንያቱም ቀረጻችን ጊዜያችን የተጣበበ ስለነበረ በተለያየ ቀን ነው ጉብኝታችን ያደረግነው ባጭሩ ሲዞር ዞር ይላል ዶንክቲው ምን ይመስላል የሚለውን በጣም አሪፍ አሁን እዚህ ክፍል This is where the magic happens. እዚህ ክፍል ስልክ ይነሳል። አሁን ብዙ ሰው ይደውልና እሸቱ ስልካታ ነሳ ማናገኝ ምናምን ይላል። እሺ ግን እዚህ ክፍል በዋናነት የፐብሊክ ሪሌሽን ክፍል ነው። ቢያንስ በቀን 64 ስልክ እኔ አቃለሁ ሪፖርት ይደረግልኝ። ዶንክቲው እንደሸቱ ትልቁ ስኬት ምንድነው? ኔጌቲቭ ነገር ከማየት ይልቅ አማራጭ ለሰዎች መሆኔ። ስራአቶ ከመንከራተት ለ44 ሰው ስራ አድል መፍጠሪ። እሸቱ የሚባል የሚታወቅ ስም መፈጠሩ አሁን ይሄ እንደሚቻል አይናገር ለአንድ ወጣት ዲፕሬሽን ውስጥ ላለ ተስፋ ለቆረጠ ወጣት ምንም ባይኖር እግዚአብሔር ብቻ ካለ ይቻላል የሚለውን ነገር ቀረጸው እንዴ ከነሱ እንደ ቢዚ ሆኖ ነው የሚውለው ቢዚ ሆኖ ዘማናጅ ዘቦስ ዘማናጀር ማለት እንደዚህ ሆኖ ነው የሚውለው ይወልም ከላይ ስልክ ይዞ ከዛ እቺ እንደዚህ ተደግፎ ደገፍች ባገጭ ያዘ እንደዚህ ነው የሚውለው በቃ ከታች ደግሞ አንዴ ውሎ ነው የስኬቴ የጀርባ አጥንት እግዚአብሔር ይሄ ሁሉ ነገር እንዲሰራ ሲያስብ የሰጠኝ ድንቅ ሰው እሱ ነው እዚህ ጋር እንደምታዩ ሚዲያ ፎር ፖዚቲቭ ቼንጅ ሚዲያ ለአዎንታዊ ለውጥ ይሄንን ሚዲያ ለአዎንታዊ ለውጥ ለውጥ ብዙ ለውጥ አለ ባይዘ መጥፎ ለውጥም አለ አገር የሚያፈርስ ለውጥም ለውጥ ነው ለአዎንታዊ ለሚጠቅም ለውጥ ሚዲያውን መጠቀም አለብን የሚል ሐሳብ ዴቨሎፕ አድርገን እንደምታውቀው ነው እኔ ታለንት ማናጀሩ ነኝ ከድሮም ጀምሮ ኮሜዲያን ሸቱ ማለት በጣም ኮሚትድ የሆነ ሰው ነው እያንዳንዱ ላመነበት ነገር ሳይጨርስ ዞር አይል ወደ ሌላ ነገር አይገባም አይቀላቅል የጀመረውን ነገር ጨርሶ በመጨረስ ነው የሚታወቀው እና እያንዳንዱ ከዚህ በፊት የነበሩ እስካሁንም ያሉት ስኬቶች በጠቅላላ የመጨረስ ውጤቶች ናቸው እኔም ያው ከሱ ጋር ሰራ ይሄን ነገር ወድጄ ይሄን ባህሪውን ወድጄ እየተማርኩኝ ያው በኢትዮጵያ ያው እንደምታውቀው ተጽዕኖ ፈጣሪ ቁጥር አንድ የሰዎችን ህይወት የሚቀይር ተቋም ለመፍጠር ችለናል ከዛ ባለፈው የምርቃት ዕለት ጋብዤ የነበረ የወጌሻ ተማሪዎች ትልቁ ስኬቴኛ ይሄ ቤት የኪራይ ነው ቢሮው ማለት ነው ወይም ሰራተኛም ብዛቱ አይደለም ሚዲያው ወደ አሁን የኢትዮጵያ ሚዲያ በአብዛኛው አሉታዊ የሚያቀርበው ነገር ወደ አሁንታዊ እንዲቀየር አዳዲስ ዩቲዩበሮችን እያሰለጠን እያስመረቀን ነው እንዳይሆን ሶ ሚዲያ ላውተለት ዶንክቲው እዚህ ጋር ይጀምራል እቺ አሁን በእምነት በቃ እቺ አንድ ፍሬ ልጅ ነች ባይዘ ትልቅ ሰው እንዳመስለኝ በእምነት በቃ ሳምቢ ትባላለች ክሬቲቭ ዳይሬክተር ነው ይሄንን ፎቶ አየው ዲዝኒ ማለት ነው ፓሪስ ኦ ዲዝኒ አዎ ይሄ ዊሊ ነው ያው ፊታችን አየው አዎ ራሳቸው ፎቶ ያነሱዋል እዛ በጣም እንዴት እንት ነው
بيرو لا يتمي على قول مسألة. إتوس أنا لبس زي مالك. إتوس أنا سوفوش من عامل نجا. ده جانا ده مو. بتأم بيروس كم يازن أنا يبوا ثانو كأنه يكفل. يكفل بتأم يازن أنا يبوا ثا. يكفل. ريلاكسيشن. مسألة. زغتة. أصلا سباعي نيجي لك ولا فاهم. زين أصلا سباعي كذا. بيرو. بيرو نجا أنا بور. ويسوس كان ويولكن ولا ساعة سوسا بتكملنا سلذي إيه نكرهه نوردي أورشالو بروسو شين في اللقاسي مدا يا أني أبيت من التازس كل سكس ستوري نو بزوج تشرش منو كجربة بات أم بزوج نجاروش عن طول ستوري زي مبار نجاروش على دلة إنديث لما تعرف أشوف سيما تقول زي نجاروش بزوج ما استوى فتنة إلا يم لسي فتنة ملو ما فتنة اللي هو نه ده من كمان قطع مين ما يو كيم شو نظر نوزي كمان هارجو ያው ልጅ ጀግና ፍጹም ራት ባላለች እሺ ስሯም ብራሃናዊ ነው የድንቅ ልጅ ፕሮዲውሰር ነች አዎ በቲያትሪካል አርት ዲግሪ አላት በመልቲሚዲያ ማስተርስ አላት እና እኔ ማስተርስ የለኝም የለም በቃ አልኩ ስናወራ አንግባባ ምንም እዚህ ጋር ደግሞ እንቁ ትባላለች ረዳት ፕሮዲውሰር ነች በቲያትሪካል አርት ዲግሪ አላት እሺ የት ነበር የተመረቅሽው ጎንደር ዩኒቨርሲቲ ዝም ብሎ ይሄ እጥፍ ብሎ ቃቡማ ጎንደር ዩኒቨርሲቲ ነው ገብቷል አበይቱ ማለት ነው እና አሁን ስላጠፋች አስረናት ነው ሰንሰለቱ መታየው አፍራ ነው እዚህ ጋር ደግሞ ሀብቶም ሲዩም ይባላል ልክ እንደዚህ እንደምታያቸው መሰሶች ዶንኪቲው ውስጥ ካሉ ጠንካራ መሰሶች አንዱ ሀብቶም ሲዩም ነው በዋናነት አጠቃላይ የሚሰሩ ሾዎችን ፕሮዳክሽን ማናጀር ነው ዶንኪቲው ብቻውን አምስት ሰው ነው ሀብቶም ብቻውን በቃ ዝም ብሎ ተራሩጦ አንድ ሾ ሊቀርጥልኝ ይችላል ሶስት ካሜራማን አንድ ሰው እንደማን ነው ብቻውን ማለት ነው በጣም ይገርም ልጅ ነው በጣም ቱት ታዛዥ ጎበዝ ልጅ ነው ይጨመር ይጨመር አጥቶ ትንሽ ይጨመር ዶንኪቲው በጣም ሀብታም ነው ይባላል አዎ ይሄን ያህል ሚሊየን ያገኝ አንተ ማን ያህል አንተ ራሱ ከታች እየመጣ ይሄን ያህል ምርጥ ምርጥ ፕሮዳክሽን እንሰራለን ለሰብስክራይበሮቻችን ብር እንሸልማለን ከዚህ ውጪ ግን የለም አካውንታችን እንዲገባ የለም ወጪ ነው ዲጂታል ቴክኖሎጂ ዲጂታል ማናጀሮቻችን ናቸው ማሂ በምን ነበር ግራጁዌት ያደረከው አይ ፖስተር እየሰራ ነው አዎ ፖስተሮቻችን ዲዛይኖቻችን ተቀናና የሚሰሩት በአርክቴክቸር ነው የጨረሰው ማህደር ይባላል በጣም ጎበዝ ሰራተኛ ነው በጣም አመለሸጋ ነው በጣም አመለሸጋ ነው እሺ ከዛ ወደ ሊዲያ ስንመጣ ወደ ሊዲ ደግሞ የዲጂታል ማናጀራችን አሲስታንት ዲጂታል ማናጀር ነች ኦቨር አቺቨር ነች ዲጂታል ማናጀር ነች ግን ሾው ፕሮዲውስ ታደርጋለች እኔ ጋር በጣም የሚያግባባን ስሊፕለስ ነች እንቅልፍ የላትም በነገራችን ላይ ተመልካቾች ኮሜዲያን እሸቱና ባለቤቱ ሜላ ለልጃቸው ስም አውጥተዋል ለመጀመሪያ ጊዜ በማራኪ ወግ ይፋ ያደርጉ ጠብቁ እነሱ እስከሚነግሯችሁ እስከዛ ነው ሰብስክራይብ አድርጉ ይሄ ክፍል የዶንኪቲው ፕሮግራሞች ሐሳብ ተፈጭቶ ተቦክቶ የሚጋገርበት ነው ተፈጭቶ በቃ እዚህ ጋር ነው የሚሄደው አዎ ሰብስክራይብ እየጠበቁ ነው እንዴት ዋላችሁ እንዴት ናችሁ ሰላም ነው ሰላም ሰላም በጣም አሪፍ ስለመጣችሁ በጣም እናመሰግናለን ነገ 3 በጣም ከባድ ቀረጻዎች አሉ እኔ ጁላይ 1 ወደ አሜሪካ በራለሁ ኮንግራቱሉኝ የመጀመሪያ ይኮን ሾ ለመቅረጽ እኔ ሁለት ቀን በተሰጠኝ አንተ አንድ ቀን ከ18 ሰዓቱን ሾውን እንዴት እንቅረጸው የሚል ውይይት እያረኩ ነው ማሳለፈው ቀረጻ አልጀምርም የመጀመሪያው ኤፒሶድ ልጅቷ አካል ጉዳት አላት በጣም ትልቅ የሚባል አካል ጉዳት ዊልቸር ላይ ነች እጇ አግሯ አይንቀሳቀስም አፏ በደንብ አይናገርም ግን አይምሯ በጣም ፋስት ነው እንደ ስቴፈን ሆኪንስ ማለት ነው ስለዚህ እሷን ነው ድንቅ ልጅ አመተን ምን ሰራው እና በጣም የምትወደው ዘማሪ ዲያቆን ቴዎድሮስ ዮሴፍ ይመጣል ነው ሶ ትልቅ እንግዳ ነው ለኛ አይተነው እኔ ባይኔ እንኳን አንድ ቀን ከርቀት ነው ያየሁት አግኝቼው አላውቅም የድንቅ ልጅ ቀረጻ የተካሄደ ነው የሚገኘው ወንበርክ ሰርክል ይሰራል እታች ያየው ሶፋ ነው ክላለ ይሄ ያለ እዚህ ነው ብሬንስቶርም ወይም ያሳ ያይምሮ ማዕበል ባሳ ማዕበል አይምሮአችን ተመጥቶ ሐሳብ ያፈልቃል የመጨረሻ ማሳይክ ሰራሴዎቻችን ለምሳሌ ኤዲቲንግ ሲመሽ ይታደራል ላይቭ ፈንድሬዚንግ ለሊቱ ሙሉ ስንሰራ ይታደራል አይደል የት ነው እናደርገው
ከጀርባ የሆነ የሚሸተይ ነገር አለ ምግብ ምግብ የሚሸተይ ነገር አለ እንዴ ልሽ እኔ ቆንጆ ሰላም እሺ አለብልሽ ወርቄት ባለች እኔ ቆንጆ በጣም ወዳት እህቴ ኦልሞስት 3 አመት አልፎናል አብረን እየሰራ ዶንኪ ቲዩብ ውስጥ እናት ነው የሚሏት እማዬ ነው የሚሏት ብዙዎቹ እናቴ ነች ነው የሚሏት ለምንድን ነው ዶንኪ ቲዩብ ውስጥ ማንሶ ከራበው የሚፈቀድላቸው አሉ የማይፈቀድላቸው አሉ አሁን ምግብ እነማን ናቸው የሚፈቀድላቸው ለስራ ያመሹና ያደሩ ሰዎች ምግብ ይፈቀድላቸዋል ቁርስም ሰዓት እዚህ መብላት ይችላሉ ግን የማይፈቀድለት ራሱ ማለት ነው ወርቄ ካላታች በቃ ወርቄ ማሚ ማትባለው አንገር በጣም ምርጡ የሚወዱልሽ ምግብ ምንድነው ይሄን ስሪ ሽሮ ይወዳል ካሜራማን አንበሳው ሽሮ ይወዳል ደሞ ቀጥሎ መጥመጣዋልች ዲያቆናት እንኳን ከሚያውቁት በማይተናነስ ከሰኞ እስከ እሁድ ውዳሴ ማርያም በግዝ በቃሏ ጠጥታ ያጠናች ልጅ ነች መዝሙረ ዳዊት ጀምራለች መልካ ሚካኤልን በግዝ ጀምራለች አንቀጸብራ ምናም በቃ ተውት ስትለው እንዴት ደስ እንደምትልና እሷንም ደሞ እንዲያዩልንና በዛውም ጥሪ እንዲያቀርቡ ብፁዕ አቡነ ኤርሚያስ ይመጣሉ ከሰዓቱ ደግሞ ከዛ ከሰዓት ደግሞ ሌሎች ብፁዓን ሊቃነ ጳጳሳት ይመጣሉ ከሰዓቱም ላይ ትልልቅ የቤተክርስቲያን ያሀገር በቃ ማለት በአሁን ብፁዕ ሊቃነ ጳጳሳት ማለት በአገር በፖለቲካ ቢባል ሚኒስትሮች እንደማለት ነው ዶንኪ ቲዩብ ካምፓስ አዲያስ ካምፓስ ይሄ የፕሮዳክሽን ነው ፕሮዳክሽን ሄድ ፕሮዳክሽን ማናጅ ካሜራማን ሳውንድ ማን እዚህ ይተኛሉ ሲበዙ ፍቅር አላቸው ለሁለቱም ሊተኙ ይችላሉ አረ አንዳንዴ አብሮ ተቃቅፎ ይዘ በፍቅር ይተኛሉ ሁለተኛ እዚህ ነው ደግሞ እዚህ ደግሞ ኤዲተሮች ናቸው this is the editors room ላንተ ቀላ ነው ለማስረዳት የሙያ ሰው ስለሆንክ ጥሩ እንቅልፍ ያልተኛ ኤዲተር አዲስ ፈጠራ ቪዲዮ ላይ ይጨምራ ይችላል ኖ ክሬቲቪቲ ኢቨን ሰዓት ላይ ለምሳሌ አሁን የሌላው ሰራተኛ መግቢያ ሰዓት ጧት 2 ሰዓት ኤዲተሩ ሲሰራ ካመሸ ካደረ ጧት 2 ሰዓት ገባ አልገባ ማንንም ዞር ብሎ አይ ፍሪደም ይፈልጋል ለምን ለሊት እስከ 9 ሰዓት ያመሸ ኤዲተር ጧት 2 ሰዓት ገባ ብትለው አይኑ በርበሬ መስሎ በቃ አዛውን የሚተረው ቶም አይሰራ ዶንኪቲው ቀረጻዎቻቸው በሙሉ ትዕግስት ጽናትን ብርታትን ጉልበትን የሚጠይቁ ናቸው እጅግ አድካሚ ፈተናዎችን ጉዞዎችን ቀረጻዎችን አብረን ተመልክተናል ናችሁ ሰላም ሰላም እንዴት ዋላችሁ ሜዲ እንዴት አመሽ ሰላም ነው የኛ ለጥ ብሎ ፈረቀ መሳው ተይቷል አ እንዴት ነሽ ሜሊ ሰላም አረፍ አመሰግናለሁ በሊ ስለባረካችሁ እንኳን ደስ አላችሁ አሜን አሜን እንኳን አብሮ ደስ አለ Ramzin Real Estate በዱባይ የቤት ኢንቨስትመንት ካሰቡ ሁነኛ አማራጭ ነው በተለይ በቅርብ ጊዜ ያተረፉት ስም ዝና ጥራት ታማኝነትና ቅልጥፍና ተመራጭ ያደርጋቸዋል Ramzin Real Estate በዱባይ አከፋፈሉ ቀላል ይሆንና እስከ 8 አመት ተከፍሎ የሚያልቁ ምርጥ ምርጥ ቤቶችን አዘጋጅቶ ይጠብቃቸዋል Ramzin Real Estate በዱባይ ቤት መግዛት ቀላል እንደሆነ በአጭሩ ያሳያችኋል Ramzin Real Estate ደውሉላቸው አባትነት እንዴት ነው ሲበናት እኔ አባትነት መጀመሪያ የመጀመሪያውን 40 ቀን በጣም ዙሩን አክሬው በቃ ለሊት ሲላስ ብድግ ነው ፍስ ነው ማለት ነው ከዛ በኋላ ግን ከ40 ቀን በኋላ በቃ ሳንኮራፋ ነው የምትሰማው ለሊት ራሷ ነች ተነስተታ አጥብታ ምን ብላ መነሳት ያቃተኝ በቃ አምሽቼም ተኛ ለብዙ ጊዜ ለሊትም ስለምወጣ አቀም ያነሰይ መጥቷል እንጂ አባትነት ጥሩ ነው መጀመሪያ እንደገባው ልብስ ቀይሬ መኝታ ቤት ልትታጠበው ተጣጥቤ ከዛ ከሜሊ ጋር አራት ነው ወይ ታች ወርደን እንበላለን ወይ ዘውን በላለን ከ
ከዛ በኋላ ስለ ስራ ነው የምናወራው የሚገርም የኛ ስራ ማለት እንዴ አሁንም አራሳት ስራ ነው የኛ ላይፍ ማለት ነው ሌላ ነገር እስቲ እናውራ ተባብለን አሁን አንድ ቀን እሺ እኔና አንቺ ብቻ ጊዜና ሳልፍ ተባባልንና እሺ ወጣን ከቤት እሁድ ቀን ነው እሺ በቃ ሳይ ስለ ስራ እናውራ ስለ በቃ እስቲ እኔ ያንቺ ታይም ምናምን ተባብለን ሄድንልህና ራት በላንና ወይን እየጠጣን ቁጭ ብለን አንድ ሰዓት አውርተናል እሺ ከዛ በማልት ሲለለካ አንድ ሰዓት ሙሉ ስለ ስራ ነው ስለ ስራ ጥያቄያችን ነው አይለቅም እኮ አይለቅም ህይወታችን ነው ላንተ ደማችን ውስጥ ገብቷል እኔ እንኳን ዝም ብል እሷ ትጀምረኛለች ማለት ነው ወይ ድሮ እኮ እሷ ነች እስቲ ቤት ስለ ስራ አታወራም አሁን እኔ ሌላ ወሬ በቃ ያወራው ከተብከ በቃ ገባች ሌላ ታሪክ ውስጥ ገብታ ፌስቡክን እንትን ኢንስታግራም እንትን ብዬ አሁን ያያየው ነው ቱቶሪያል አይቻለሁ የሆነ ቱቶሪያል ማለት ትለኛለች ማለት ነው ረጅም ሰዓት በስልክ ምን ያለ ወርተሽ ታቀያለሽ ከማን እሱ ጋር ከሺ ጋር ሌላ ካላት ጠይቅ እንጂ መጀመሪያ ነው እንዴ የለም ትልቁ በጣም ረጅም ጊዜ ያወራ ነው ሁለት ደቂቃ አረ መልክ ታስተላልፈሽ ነው የዘጋሽው ወይ አይ በስልክ አናወራም ቴክስት ግን አወራ ነበር አይ ከመጀመሪያ እኔና ሜላትን እዚህ አድርሰም መሰረ የሷ መረዳት ነው ትረዳኛለች ታውቃለህ ማለት በጣም ለህልሜ መሮጥ በመፈልግበት ሰዓት ነው እኔና እሷ የተዋወቅ ነው እና ገባት በቃ ስታይ ሌላ ሴት ጋር መሄድ ፈልጌ አይደለም ሌላ አላማ አይደለም ለህልሜ በጣም ቀንከለሊት መሮጥበት ሰዓት ነበር ስለዚህ ተረድታኝ ስልክ አላነሳላት ማንዳንዴ ደውላ ሺ አንደርስታንድ ለምን አላነሳም ምናምን የለም ቴክስት ልካ መልስ ላልሰጥ ይችላል እንዴት አመለሰልኝ ይጓ ይነሳባትም ታቃለ ከዛስ ደሞ ትመጣለች ኔጋ እኔ ሩቅ ነው እሷ ጣፎነች እኔ ደምበል ነበርኩኝ ቦሌ እሷ ትመጣለች በቃ በሳምንት ሁለት ቀን ሶስት ቀን መጣ አግኝታይ ስለምትሄድ ለኔ በቃ ሪሌሽንሺፑ ተመቸኝ ታቃለ ጭቅጭቅ የለብኝ ለምን እንደዚህ ገባ እሷን ለማግኘት ጣፎ ድረስና በትለኝ ችግር ነው በዛ ሰዓት ታፈርደስ ሁለት ሰዓት አቋጥ ይልመጣ አልችልም ስራዬ በጣም ቢዚ ነው ተረር ታይም ወደኔ መጣች ከዛ ሳብችኝ ወደ ራሷ ማለት ማይ ስበታ ስበሽ ስበሽ እዚ ይወዚ የልጅ አባት ታፎ ገባው መጨረሻ ላይ አሁን ያው ታፎ ነው ያለ ነው እህ ምጋብዛይ ወደር ያገባበዝ ለጋብዝ ምንድነው ወደር ያገባበዝ ጋብዝ ማለት መሰለ እሺ ሳን ሰጣለሁ እሺ ያው ረጅም ነው ግን ቻለው እየዞርክ ብፌት አንሳል በሳይክልም ቢሆን ዞራክ ያሽ ቴንክ ዩ እሺ ራስ ብፌት አንሳለ ማለት ነው ወጥ ስሞጣለት እንዴ አዎ ወንድ ማንንም ባለው ገምት እስቲ እንዴ እንዴት ልገምት ይችላል ፊቱን አይታ ይሄ ፊት ሀ ይሄ ፊት ወደ ማን ግዛቸው ምናምን አይሆንም መቼ ፍቅር አትኛ በግዞን የሚያቀይ ሰው ታቃላ ሰልጣራም አላል ሰውዩ እኮ አይሆንም መቼ እኮ ቢል አረ ግዛቸው እኮ የደርግ ዘመን ስም ነው እኛ አሁን በዲሞክራሲ ዘመን ግዛቸው ነው ያው ካታስፈራራ አንድ ወዳጃችን ነች አሜሪካን ትኖር አስቴር ትባለችና እሺ አንድ ቀን መንብላ ቮይስ ላከች ልጁን ሰማውጣችሁለት ወይ ትላለች ቆይ ገና ነው ስንል እሺ እኛ መጻፍ ያነበብን ነው የቃላትን ኃይል ስለምናቅ የቃላት እየመረጥ ነው ገባ መጻፍ ሁሉ አነበብን ስለቃላት ስለፊደልና ከዛ አሁንም ደውላ ስሞጣ አልወጣም እንዴ እናንተ ሰዎች ሰው ይሆን ያለ ስም ብታስቀሩት ነው እንዴ ልጁን አውጡልኝ እንጂ ከዛ መጨረሻ ሲመራት ስም ላከች እስቲ ልጁን ተባረክ ብትሉት ሳለች ዋው ተባረክ ብትሉት አንደኛ ተባረክ ሲለው ሰው ስሙን በጠራ ቁጥር እየመረቀው ነው አለች ተባረክ ይታል አሜን ማለት ነው የሚተበቅበት ተባረክ እሸቱ ካሉ ደግሞ ሰው አንተን እየመረቀ ነው ማለት ነው ስለዚህ ተባረክ ብትሉት ተባረክ ለማለት በግዝ ደግሞ ይትባረክ ማናሉ ይትባረክ ይትባረክ እሸቱ መለሰ ወደ ትዳር መግባት ምን አስገኘል? እሸቱ ላይ የጨመረው ነገር ምንድነው? ትዳር እኔ ማላቃቸው ነገሮች ነበሩ። አሁን የሚሰጥ ፍቅር ምናምን አለ ሰው። አሃ የሚገርም ልክ ስታገባ እጥፍ ያድጋል። እንኳን ደስ ያለሽ ይሙሉ እንኳን ደስ ያለሽ ይይ
በቃ እግዚአብሔር ባረከም ነው ከዛ ስትወልድ ደግሞ ኦራ ባላ በቃ እኔ ሳገባ ሰርጋችን ላይ ብዙ ስጦታ አልሰጠን እና በቃ ያ ብቻ መስሎ የነበረ ስጦታ የሚሰጠኝ ሰው በቃ ኑሮ ስለተወደደ ሰው አልቻለም ብዬ ላሽ ስንወልድ አሁን ቁም ሰዓቱ ሙሉ ስጦታ ነው ማለት ያልመጣ ስጦታ ያላመጣ ሰው የለም ማለት ለመውለድ ደግሞ ለካ ትልቅ ቦታ ነው የሚሰጠው በእኛ ማህበረሰብ ውስጥ መርቅ ይሉኛል መርቅ መርቅ አዎ አንድ ስቴፕ ከፍ ብለሃል አዎ ለካ ወልጅ ያለው አግብቼ ሳላገባ በፊት ይመርቁኛል አሁን ትመርቃለህ እሸቱ ላይ ያየሽው ለውጥ ስራው ላይ ህይወቱ ላይ እንዳጠቃላይም ደግሞ እናንተ ራስዎ ስትነሱ የነበራችሁበትን ህይወት ታቂዋለሽና ይህ ሁሉ ለውጥ ስታዩ ምን ታያለሽ ምን ጣባዩ ስለ ያየሽው ለውጥ አለ ፈረንሳይ ሀገር ደርሶ ከመጣ በኋላ አሁን ባለን ደረጃ አሁን ያለን ደረጃ እኔን ያስደንቀኝ ምክንያቱም እሺ እንደዚህ ከመሆኑ በፊት እኔ ሄኖክ እሱና ሽዋንግዛው ሆነን ቁጭ አርጎ ይነግረን ነበር ይሄ ጊዜ እንደሚመጣ ማለት ነው እና ብዙ ነገር እንደምናሳልፍ ይነግረናል ለማለት አሁን እንደዚህ ሊወሩ የማይችሉ ነገሮች ማለት ነው እና እነዛ ነገሮች እየሆኑ ነው ያለፉት በእኛ ህይወት ውስጥ ማለት ነው እና አይመስለንም በቃ እሱ ሲያወራ እኛን ለማበርታት ያቺን ጊዜ እንድናልፍ ምናምን ነበር እኔ በበኩሌ የሚመስለኝ ግን አይደለም እዚች አሁን ሰዓቷ እስከዚህ ሰዓት ድረስ ማለት ነው እናሳልፋትን ጊዜ አንድ ባንድ ነገር ነበር እንደዚህ አይነት ነገሮች እናሳልፋለን እንደዚህ አይነት ኦፊስ ይኖረናል ለምሳሌ በጣም ትልቅ ኦፊስ ይኖረናል ብሏል ኦፊሳችን ትልቅ ነው ምን ኖርበት እንኳን ቢሆን እንደዚህ አይነት ቤት ውስጥ እንኖራለን እየኖርን ነው እና ላይፍስታይላችን ይቀየራል በትክክል ተቀይሯል እና አሁን ከዚህ በኋላ ያሉትን ራሱ ይነግረናል ገና ከዚህ በኋላ እንደዚህ እናደርጋለን እንደዚህ እናረጋለን ይለናልና አሁን እኔ በበኩሌ ራሱ እየጓጓ እንደሚሆን አሁን እርግጠኛ ሆነ እየጓጓሽ እንደሚሆን ስለማቅ በቃ ታያለሽ እዚህ ለፊቸሪንግ ላስገብ ይሁን አሁን እሷ እኔና እሷ ጓደኛ ሆነ ማለት ነው እንደ ቦይፍሬንድ ማረግ ያለብኝን አላረግላትም ነበር ለምሳሌ አሁን ለጋርልፍሬንድ እኮ ጊፍት ይሰጣል አረ ባል ተጠብቆ ስጦታ ይሰጣል ቫለንታይንስ ላይ ይጣላል ልብስ ግዢ ወርቅ ግዢ እንደዚህ ግዢ እኮ ይባላል ብር እየሰራው አገኛለሁ ታያለች ግን አላረግላት ምንም ነገር እና ነግራት ነበር ግን ሜሊ እኔና አንቺ አላዝናናት ምናም ጊዜም ገንዘብም አላወጣም ለማዝናናት እኔና አንቺ ግዴለሽም እዚህ አይደለም እንዝናናው ትፈልጊ ዱባይ ብትፈልጊ የፈልግሽበት የውጭ ሀገር ሄደን እንዝናናለን እኮ ሾፒንግ አንቺ አንድ ሞል ገብተሽ ፈልግሽውን ገዝተሽ የምትወጪበት ቀን ይመጣል አሁን ግን ግዴለሽም ዝም ብለን ስራችን ላይ ኢንቨስት እናርግላታለን ከኔ በላይ እሷ ሲሪየስ ነች ከዛ ተሳስቼ አንድ ቀን የሆነ ነገር አርግ ካል ኖ አላረግም ነው ምትለኝ ሴቭ ሆናል በቃ ሴቭ ሆናል በቃ አያስፈልግም አሁን ትለኛለች ከዛ በኋላ ግን ሃኒሙናችንን የት ነው ሲሼልስ ነው እርግዝናዋን በተመለከተ ብራዚል ነው ያለው ለመዝናናት ማለት ነው ዱባይ ነው ማለት አርገነዋል በቃ ከደረሰ በኋላ እንደቀልን ያረግነው ማለት ነው በጣም ለየት ያለ የሚገርምሽ ኳሊቲ ያለ እሺ ብዙ ሰው ላይ ያላየሽው እሱ ጋር ያየሽው በጣም የሚያስገርምሽ የሚያስደንቅሽ ነገር እሺ ጋር ምን አለ መሰለህ እሺ ገንዘብ ሲያወጣ ይሳሳ ምናልባት ወይ እኛ ጤፍ ምን ሸምትበት ላይ ነው ልጅና ስራ ላይ ኢንቨስትስ ያረጋዋል ብሩ በተቃላይ ማለት ነው እና ቃ ሲገዛ አይሰስትም ለሰው ሲያረጋ አይሰስትም ደሃ ያለ አንዳንድ ሰዎች አሉ በዙሪያክ ድህነትን በጣም አጋን ነው የሚያስቡት ማለት ነው ምንም ያለ አይመስላቸው ደሃ ስትሆን ምንም ያለ አይመስላቸው እንደው እንዴት ነው ግን ኑሮ ተበላለህ ምናምን ሊሉ ይችላሉ ምንም እንደሌለ ካለ ድህነት በታች ነው የሚያስቡ ትንሽ ደሞ ስታገኝ ከመጣን በላይ እንዳገኘ ነው የሚያስቡ እዚህ ቤት እንደገባው ተከራይቺ ማለት ነው ቪቲያሪስ መኪና አለቺ ያው አከራይም እግዚአብሔር ምንም እናቃለን ተከራይሉ ከዛ አንዳንድ ሰው ይሄን ቤት ገዝቶ ጻሃሪ ሪስቴት ሌላ ቤት ደግሞ አለና ካሽ ላይ ከፈለው ብሎ እርግጠኛ ሆኖ ያወራል ማለት ታዲያ አሁን እኔ ቤት የለኝ በስሜ ተመዘገበ ቤት ምድር ላይ የለኝ ተከራይ ነኝ ነው ተከራይ ብዙ ሰው ግን እርግጠኛ ነው ብዙ ቤት እንዳለ ማለት ቢሮዬን ምናልባት ሰዎች ሲያዩ ደነግጣሉ ከሚገምቱት በላይ አዎ ቢሮዬን እንደዚህ አይገምቱም ቤቴን ነው የሚገምቱት እኔ ኢንቨስትመንቴ ወደ ቢሮዬ ስለሆነ እንዳልኩ ቤት የለኝም ኮንዶሚኒየም እንኳን የለኝም አንድ ኮንዶሚኒየም እንኳን ማለት መግዛት አቅቶኝ አይደለም ግን ኮንዶሚኒየም የሚገዛውንም ገንዘብ እኔ ስራው ላይ አውየዋለሁ አግኝተኛ ኢቭን እዚህ መኖሪያ ቤት ውስጥ ራሱ ኢንቨስት አታረግም ማለት ነው
ከነቀው ነው ቤቱ እየተከራየው አረ ሶፋ አልገዛው የሚገርም ነገር ለትውልዱ ነው የምለው ምን መሰለ ተስፋ ያስቆርጡ ሐላ አንዳንድ ሰዎች አጋነው ስኬትን ያስቡትና አንተ እኮ አልደረስክ አንተ እኮ ይቸግራል መበደራ ብድር መጠየቅ ራስ ታፍራለህ ለምን ሰውየው በጣም አለው ያለ ያሰበ እንዴት ይሆን ነገር ጠይቃል ገብቷል አይደል እና ተስፋ ያስቆርጣል ሌላው እንዴት ተስፋ ያስቆርጣል እከሌው እንደዚህ ደርሶ ይሏል አልደረሰም እኮ ሰውየው ከዛ አንተ ስለ አልደረስክ እንዴ ነው ደረሰው ትላለህ አልደረሰም እኮ ሰውየው የራስን ተይሱ ነው ካልኩሌት ምታረጋ ከዛ ያሱ ካልኩሌት ታረጋለህ ወዳጅ ልጁን ይሰርባል ባይዘው ይሄው ከሌ የከሌ ልጅ እንኳን ነው ባንዴ ፎቅ ሰርቶ ይላል የሱ ልጅ ቆጥሩ እየተጣጣረ የእውነት እኮ የሆነች ነገር እየቆጠበ ነው ይበልጣል ከዛ ሰውዬ እኮ የለውም ያ የውሸት ነው አሁን እኔ ቤት አለኝ ቢለው አሻል ፈልግ ብለማን በቃ ሪያሊቲው ቤት አለ የለኝ ምርጥ ቢሮ ግን አለኝ ምርጥ ስቱዲዮ አለኝ ምርጥ ካምፓኒ አለኝ ያ ካምፓኒ ወደፊት እንደቀልድ ቤት እንደገዛ ያደርገኛል ሰው በፊት አብረቱ ሁሉ የነበረው ሰው በስራ በተለያየ ምክንያት ጫና ሲበዛ ስትርቅ የሚሰጥ ስምም አለ ኦፍ ኮርስ አንተ ብዙ ወዳጆች ጋር ስትርቅ ምን አሉ ከባዱ ነገር እሱ ሆኖ አየህ እንዲረዱ ለማድረግም በጣም ከባድ ነው ማስረዳ ምን ለማሳካት መሮጥ ስትጀምር ድሮ ቁጭ ብለ ምትጠጣበት ምትበላበት ምታወራበት ሰፍ ጊዜ አለ አይደል ያ ቶታሊ ቀርና ሲደወልልህ አትገኝም ስትጠራ አትሄድም ቁጭ ብለ ጊዜ የለህም ጨዋታ ውስጥ የለህ ከዛ ይዛኔ ተቀየረ ነው ተቀየረ አሁን በቃ ሰው ወደደው ብራገኘ ስምዝና መጣ ተቀየረ ሸቱኮ ወይም ግዛቸውኮ ተቀየረ ተገበ ተለወጠት ባል እቺ አደገኛው ስቴጅ ነች ብዙ ጊዜ ማይንድ እንደዚህ መባል ስለማይፈልግ የጀመረውን ሩጫ ትቶ ተመልሶ ይሄዳል የመጀመሪያው ተገበ ተለወጠ ምናምን የሚለው ስቴጅ ካለፍክና ፍሬ ማሳየት ከጀመርክ ሰዎች ፍሬህን ይያዩ አሁን ተገበ ተለወጠ ምናምን በሚል መንፈስ ሳይሆን አይ ቢሆንም ለቤተሰብ ግን ጊዜ መስጠት ያስፈልጋል ጥሩ ነው ቢሆንም ወደ ልክ ጥሩ ነው ቢሆንም ግን አይ ግን ደሞ እኛንም አትተውን ምንም ቢሆን ጓደኞች ነን ምንም ቢሆን ያንተ ሰዎች ነን እንቢል የመረዳት አስተያየት ሰጥቷል እሱን ስቴጅ አልፈህ በጣም ስኬታማና ሁሉም ሰው የሚስማማበት ስኬት ሲኖርክ ያው ስላልተመቸው ነው እንጂ ቢችል ከኛ የሚበልጥበት የለም ብሎ ጓደኛው ነኝ ይላል ጓደኛው እኮ ነኝ ስላልቻለ ነው እንጂ ስለማይመቸው ነው እንጂ ከኔ ጋር አፈርፈጅተን አብረን ውሃ ተራጭተን ያደግነው በጣም ቤስት ፍሬንድ ነው ይላል ማለት ነው ያንተን ዝም በመልካም ፎቶ ቢኖረው ደሞ በቃ ማንሳት ነው ከዛ ላይ የሚያዋጣው ጓደኛው ነበርኩ ቢል ለሚሻለው ዝም ብሎ ጠገበ ምናምን ቢል ሰው ያንተን ስኬት ስለማይቀ አይሰማው እኔ ለነበረን ጊዜ በጣም አመሰግናለሁ እግዚአብሔር ያክብርልኝ እግዚአብሔር ያክብርልኝ ደረገልኝ ግብዣ አክብራችሁ ቤታችሁ በዚህ ጊዜ ሰጣችሁ ስለተጫወተን በጣም ደስ ብሎኛል ሜሪ እግዚአብሔር ያክብርልኝ ቪዲዮ ይትባረክን ያሳድግ አሜን ነገር ያብቃ ብለናል አሜን በጣም አመሰግናለሁ ሶኔም ምለው ነገር ምንድነው ላንተም ለማራኪ ወግ ተመልካቾች እግዚአብሔር መንገድ ስላለው የማይቻል የሚመስለው ነገር በሱ እርዳታ በብርቱ ጥረትና በትጋት ይቻላል ስለዚህ አንደኛ ስራን እስከመጨረሻው አድምቶ መስራት ሁሉ ጊዜ መትጋት የቀረውን ለእግዚአብሔር መተው ትልቅ የመሰለን ውድ የመሰለን ሩቅ የመሰለን ነገር ላይ ደርሰንበት እንስቅበታለን ለዛ ነውና እድሉን ስለሰጠኝ እንደዚህ ደክመ ተጨንቀ ጊዜ ሰጠኝ ስራ ስለሰራ ከልብ አመሰግናለሁ አንኔ ደሞ ያንተን ማራኪ ወግ ደሞ እኔ ሰራዋለሁ ያንተን ቤት ወደፊት እግዚአብሔር ያክብርህ ቴንክ ዩ ሶ ማች እና አመሰግናለሁ ተመልካሽ ቆይ አንድ ነገር ይቀራናል በኮሜዲያን ሾቱ መኖሪያ ቤት ውስጥ ሌላ ግሩም የሆነ ቢሮ ግሩም የሆኑ ምናያቸው ነገሮች አሉ አብረን እንገባለን ምንድነው ያኔ በየሄድኩበት መገረም ነው ደሞ እዚህ ለየት ይላል እኔ የሃይሚን ቤት ሳይ በጣም ደስ ያለኝ የሃይማኖ ግርማ ሁነት ምን ደሳለዋል ገባ አንተ አንዳንድ ታሪክ ይረሳል ታቃለ ሲቆይ እና ተረሳዋል አንተ ራስህ ተረሳዋል ያሳለፍከው እንኳን ሰው ምን ይረሳዋል ማለት ጋዜጣ የወጣች ዱባይ ሆነ የሱዳን ቲቪ ላይ ሰራ ነበር ስትል ወይ ሰርተፍኬቶቹ አስተሳይ ሽልማቶቹ አደንነኳት በቃ ኮሜዲያን ሾቱ እንግዲህ ያው የልፋት ውጤት መገለጫዎች ማለት ይቻላል የልፋ እንዴ ሁሉ የሰርተፍኬት ጎርፍ የሽልማት ልማት ጎርፍ ሶ ዛጋ ደግሞ በጣም እኔ ኢንስፓየር ያደረገኝ ስዕሎቹ ማለት
ወጣቶች ሞቲቬሽን የኔ አንዳንዴም የማውራቸው አሉ እነዛ እንደ ሞቲቬሽን ቆጥሮ ይስላሉ እና ስለው ያውጡ ይስልኛል እሺ እኛው አርቲስት ተስፋ ይርገጥ ይባላል ከአውሮፓ በድረስ መጥቶ ነው ይሰጠኝ አረባክ አፈላልጎ መጥቶ ቤቴን ጠይቆ ምሳበልቶ ተጫውተን ይሄንን አብርክቶልኝ ይሄደና እቺ በጣም ቆንጆ ስጦታ ነች እኛው እቺ የዳሩ ሰላም መስጊድ ባህር ዳር ኦ እቺ ከነጭ ልብስ ጋር ይሰጠኝ አሁን እዚህ ይርኳቸው ጉዞዎች ናቸው ይሄ ወል ቤልጅየም ብራስልስ ይሄም አይፈል ተዋር በ18ኛው መቶ ክፍለ ዘመን የተሰራ ነው ፓሪስ የቀርብ ታሪክ ነው ይሄ ሲሸልስ ነው ሲሸልስ ማለት አሁን ይወል ደሴት ነች ትንሽ ይሄ ማለት ነው ደሴት ነች በቃ ባህር አለ በጣም ያማምር ደሴት ነች ይሄ ያው ሶስት አለኝ እንደዚህ አይነት አውሮፕ የውለት አውሮፕ አለ ይሄ ለግልጅ ነው ቦይንግ ነው የትም ሲሄድ በዚህ ነው የሚሄደው ይሄ ዶክቲዩ መቶ ሺህ ሲገባሉ አቤት የፈነጠዝ ነው እቺ ስትመጣ አቤት የፈነጠዝ ነው መቶ ሺህ ይሄ አንድ ሚሊዮን ነው ዋናው አዎ 1 ሚሊዮን ቀጣይ 10 ሚሊዮን ያስ እዚህ ጋር ወራ ተይዞል ይበቃላ ይበቃል ከዚህ ትንሽ ይየነች ዳይመንድ ነው ተመስለው ይሄንም ታክል ቅርጹ አይ ዳይመንድ ነው እሺ ቪዥን ቦርድ አዎ ከሁለት አመት ተኩል በኋላ እንደ እግዚአብሔር ፍቃድ ዛሬ የምትላዩ ዶኪ ሚዲያ ይላል ጂ ፕላስ 5 እሺ እንደዛ አይነት G+5 የሆነ የራሳችን ህንጻ እንገነባለን ብለን አቅዳለን በጣም ጥሩ እዛ ጋር ምርት ቤት ይታያል ቢችለው ገጠር ኖራለሁ ስለ አንተም ይመስል የሆነ ገጠር ስለ ዝም ብሎ ነው አይደል ስታንዳፕ ኮሜዲ ቦርዲንግ ስኩል ይላል ገጠር ላይ ነው ስታንዳፕ ኮሜዲ በአልጋዛ እንደ ዩኒቨርሲቲ እየበሉ እየጠጡ ያደሩ እንደኔ አይነት ኮሜዲን ለበጎ አላማ የሚጠቀሙ ኮሜዲያኖችን ማስተምርበት ትምህርት ቤት መክፈት ፈልጋለሁ። ያ ዶኪ ሚዲያ ስቱዲዮ ሮራስ ገጠር ዘው ገጠር ውስጥ ምልከታው ስቱዲዮ ትኖረናለች። የገጠሩንም ላይፍ እየገረዘን ወደዚህ ምልክበት ያ ደግሞ ሜሊስ አኒማል ሼልተር ሚስቴ በጣም እንስሳት ትወዳለች። እሺ ስለዚህ ገጠር ላይ የተጎዱ ውሾችን እንስሳትን እየሰበሰበች እንክብካቤ ታደርግበት ማዕከል ይገነባል። ይሄ ኮሜዲ ቱር ነው እንደዚህ አይነት ሁሌ ድሪም አለኝ ነው ስቴዲየም ሙሉ ሰዎች ፊት የመቀለድ ከዛዚህ ጋር ምን ይላል ፊዚዮቴራፒ ሴንተር ቀጥሎ ሽዋንግስ ካርፔንተሪ ካርፔንተሪ ያናት ይሄ ሽዋንግዘው ማለት ታለንት ማናጀር ነው ሽዋንግዘው እና ታለንቱንም እዚህ ላይ ነው የሚያሳየው ያናት ይመት ታለንት ቴኒስ አርት ጋለሪ ሄኖክ ደግሞ ሳሪ ነው ታቃለ ዲጂታል ማናጀሪ አዎ ሶርቺ አርት ጋለሪ ነው ሲመጣ አዛባይ ነው ሚስልባት ነው የምትሆነው ዋው ይሄ ደግሞ መስኪስ ክሮሰሪ አለ መስኪ ማለት ሽዋንግዘው ሚስት ነች ኦ ሶስ ሷዛ ገጠር ሽብላን ከተመጣ ለማማለል ለማማለል ያ እንዴ አይነት ሾፒ ከፈተልሻል ገጠር ውስጥ እግዚአብሔር ያክብርልኝ በጣም ረጅም ጊዜ ወስደን አንተም ጊዜን በጣም ሰጠ እኔንም ተመልካችንም በደንብ አክብረ ቢሮህን ቤትህን ልብህን ሁሉ ነገር ክፍት አድርገህ አዎ ሁሉ ነገር ክፍት አድርገህ ስለተቀበልክ ስላሳየህልኝ ከልብ አድርጌ አመሰግናለሁ ተከተቀላል መሰለ አዎ ማራኪው ግን በእኔ ስም እንደዚህ ብሎ 100,000 ሰው ሰብስክራይብ ያደርግልኝ በስ በጣም የብዙ ሰው ልብ የሚቀይር ስራ ነው እየሰራ ያለው እግዚአብሔር ባንተ ላይ አድርጎ ብዙዎችን እያነጋገረ ነው ብያምናለሁ በርታ እግዚአብሔር ይርዳ አሜን መድጋምሽ ይክሰሙኝ በደባለ ጉዳይ ቁጭ በላ አሱ ጋር እሺ ቁጭ በልና ምንድነው የፈለከው አሁን ምን ነበር የመሰለ የፈለኩት እሺ ጉዳይክ ምንድነው ሰብስክራይበር እንድትሰጠኝ ነበር ስንት ሰብስክራይበር ነው የምትፈልገው አሁን 120 ሺህ ነኝ እሺ ሶስት ወር ሁለት ወር ነው የቀረለ አዲስ አመታ እንደ 200 ብገባ ብዬ ያሰብኩ በጣም አሪፍ 200 ስገባ ይታየኛል ባይ ዘ ወይ አንተም አግዘኝ እኔ አሁን 10 ሚሊዮን ሰብስክራይበር መግባት ፈልጋለሁ እሺ እና ሰዎች ሰብስክራይብ ያደርጉ መስሏቸው አንዳንዶቹ አላደረጉ ሰብስክራይብ አድርጉ ማለት ነው ቀላል ነው ቪዲዮ ላይ ሰብስክራይብ አድርጉ ትላለ አላረግም ካሉ ትሸልማለ Ramzin Real Estate በዱባይ የቤት ኢንቨስትመንት ካሰቡ ሁነኛ አማራጭ ነው። በተለይም በቅርብ ጊዜ ያተረፉት ስም ዝና ጥራት ታማኝነትና ቅልጥፍና ተመራጭ ያደርጋቸዋል። Ramzin Real Estate በዱባይ አከፋፈሉ ቀላል ይሆንና እስከ 8 አመት ተከፍሎ የሚያልቁ ምርጥ ቤቶችን አዘጋጅቶ ይጠብቃቸዋል። Ramzin Real Estate በዱባይ ቤት መግዛት ቀላል እንደሆነ በአጭሩ ያሳያችኋል። Ramzin Real Estate ደውሉላቸው።